ተቀበለኝ እኮ አይገርም እንደዚህ እንዳለ ተቀበለኝ እኮ ያለፈው ስተቴ የከፋው ኃጢያቴ ለሰከንድ ሳያስብ አቅፎ አለኝ ልጄ የት ነበርሽ እንዴት ሆንሽ አባከንሽ አጎደልሽ አጠፋሽ ተታለልሽ ብሎ ሳይዘግብ የክፋቴን ብዛት ባሪያ ልሁን ብለም እሱ ሆነኝ አባት አይገርም አይደንቅም በፍጹም ሳይገደው ትላንት ስላረኩት ደግማ ብትከዳኝ እያለም ሳያስብ ለአዲስ ጅማሬ ደግሞ ሰጠኝ እድል የሚያስደነግጥ ምህረት የሚያስፈራ ፍቅር ባይኔ በብረቱ ቆሜ ስመለከት እንደ በድን ሆንኩኝ በቃ አልኩኝ ድርቅ አሁን እንደ እብድ ብቻዬን ማወራው ገርሞኝ እኮ ነው እንዴት ለበደለች አብዝታ ላጠፋች ለማንም እንዳትሆን ጠላት ላበላሻት ምንም ሳታስተውል በትቢት ተሞልታ እምብየው እያለች ኮብልላ ስትመለስ እሷ ችግሩ ከብዶባት ከአቅሟ በላይ ሆኖ እያለች ለመጣት ቢሆንልኝማ እንደ አንዱ ባሪያ ቢያደርገኝ ኖሮ እንደ አንድ ጀግና ጀብድ እንዳደረገ ሀገር እንዳስጠራ ህዝቡ እንዳስከበረ በታላቅ እልልታ በጩኸት በፌሽታ እንዴት ነኝ ተቀበለ ከአባቴ ቤት ርቄ በሄድኩበት ሀገር ያለኝ እስኪሟጠጥ በስካር በመጠጥ አሸሸ ገዳሜ ሲሉ እንዳልነበሩ ችግሩ ሲመጣ ሁሉም ሸሽተው ሄዱ የማይልቅ ማይመስለው ያ ገንዘብ አለቀ ሞገሴ እንደሆነ እሱን ጥሎኝ ሄደ የነበርኩኝ እኔ እንደ ቆንጆ አበባ ብዙዎች ምትማርክ ቀስሞኝ ልክ ስተዋልቅ አብሮኝ ሚቆይ አጣ የትናንትን የሚያስብ ለብቻዬ ሆኜ ረሃቡ ሲጠና እርያ እስክመኝ የሚሰማኝ በጣም ምኞቴን የሚሰጠኝ አባቴ ትዝ አለኝ ሙያተኞች እንኳን ጠግበው እንዲያድሩ ተርፎ ተትረፍርፎ በፍጹም ሳይሰጉ አልኩኝና በልክ ልቤ ሞልቶት ቁጭት እግሮቼን አነሳው ደባል ከሆንኩበት ልመለስ ወደ ቤት አይኖቹን ለማየት ድፍረት ባላገኝም ፊቱ ተደፍቼ እለዋለሁ እኔ ምህረት አድርግልኝ ልጅነቴን እንኳን በትቢቴ በጣም ባሪያ ለመሆንም በፍጹም ባልበቃም እባክህ አድርገኝ እንደ አንዱ ባሪያ ጆሮዬን ብሳና ዘላለም ልገዛ እለዋለሁ ብዬ ያሰብኩትን ሁሉ ገና ሳልጨርሰው አፌን እስክዘጋ በምህረቱ ቀድሞኝ ተቀበለኝ እሱ ዓለም እስኪገርመው በጌጠኛው ልብሴ የሚያውቁኝን ሁሉ የነበሩ ሰዎች ከኔ ጋር ለመሆን እጅግ የሚመኙ ሰፈር መንደርተኛው በጣም የሚወዱኝ ነገር ተገርብጦ ዛሬ ላይ ግን ሲያዩ እኔ ለመሆኔ በፍጹም ሳይለዩኝ እብድ መስያቸው ፈርተውን ሲሰሹኝ አባቴ ግን ሲያይ ገና ከሩቅ ለየኝ ድካሜን አስቦ ከልቡ አዘነልኝ ስላለፈው ሂሳብ ማወራረድ ስቶ እንደ ጀግና ልጁ ተቀበለኝ እኮ ፊቴ በጠባሳ መሙላት አያስተው መክሳት መገርጣቴ ከቶ አይሸውደው ልጅናስ ለማለት በፍጹም ሳያፍር ሰው ሁሉ እያየ እርጡ መጥቶ አደረገኝ እቅፍ የሚታመን ባይሆን እውነታው ቢከብድም ተቀበለኝ በቃ እሱ ያውቃልና የከፈለልኝን እንዴት ይገባታል በፍጹም አትበሉ ከኔ አይደለም ከርሱ ነው ነገሩ ይቀርና መተን ተደፍተን በፊቱ እርቀንም ሳለን ኮብልለን ከእርሱ እጅግ ይወደናል በአባትነት ፍቅሩ ስለዚህ ወገኖች እኔ ኃጢአተኛ ከሁሉም የባስኩ ፍጹም ካልጎደለ ካልቀነሰ ፍቅሩ ስለኔ መማርን ማጉረምረም ትታችሁ በአባታችሁ ፊት ሁኑ እንደልባችሁ ለእናንተ ባይመስለው እሱን ሁሉን ያያል ሚገባን ሳይሆን ያለውን ሰጥቶናል እሱ ይወደናል በቀራንዮ መስቀል ስለኛ ተሰቅሏል በኃጢአታችን ፈንታ ጽድቁንም ሰጥቶናል ለአይምሮ በሚከብድ ምህረት ተምረናል በቃችን አንበለው ፍቅሩን እየገፋል እሱ አይቀበልም ብዙ ነው ምህረቱ በፊቱ መደፈት ከቶ አይበላችሁ እኔን አድኖኛል ይኸው ታላቅ ፍቅሩ ኑና በፊቱ ወደድ በሉ እሱ ይደስታል ስንሆን ካጠገቡ የሚያሰጋ የለም ጥፋት ብናነሳም እሱ ያውቅበታል እንዴት እንዲያነጻን ፈጥናችሁ ኑና አባ በሉት ታቃችሁታልና ይቅር ይላችኋል ግድ የለም እመኑኝ ለተሰበረ ልብ ለከሰመ መንፈስ ደጆቹ ክፍት ነው የእግዚአብሔር ቤት እኔ ምስክር ነኝ ለዚህ እያሉ እውነት አቅሞኛልና በታላቁ ምህረት